ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ የኦርቢት ሚዲያ ተከታታዮች ከኦርቢት ሚዲያ ሰዓቱን ዜና ይዘን ቀርበናል አብራችሁን ቆዩ በኮንሶ ዞን ማዕድናት ዝርፊያ እየተካሄደ መሆኑ ተገለጸ። የኮንሶ ዞን አንጡራ ሀብት የሆነው ለግንባታ ተመራጭ የካይሊ አሸዋ ለምዝበራ መጋለጡን ከደቡብ ኢትዮጵያ የደረሰን መረጃ አጋለጠ። ከክልሉ ርዕሰ መስተዳደር ጽህፈት ቤት ወጥቶ በሚስጥር ለሚዲያችን በደረሰው ደብዳቤ መሰረት የኮንሶ ዞን አስተዳደር ጽህፈት ቤት ቻይና ኮሙኒኬሽን ኮንስትራክሽን ካምፓኒ በእንግሊዘኛው ምህጻረ ቃል CCCC ለተባለ ዓለም አቀፍ የግንባታ ተቋራጭ የአሸዋ ማዕድን በነጻ እንዲያቀርብ የሚያ ዝናው ደብዳቤው በክልሉ ርዕሰ መስተዳደር ፕሮቶኮል የመንግስታት ግንኙነት ጽህፈት ቤት ኃላፊ በአቶ ባህሩ ሙላቱ በ26/06/2016 ዓ.ም በቁጥር ደቡብ ኢትዮጵያ ርዕሰ መስተዳደር 164/2647 ወጪ ተደርጎ ለኮንሶ ዞን አስተዳደር ጽህፈት ቤት መላኩን ለኦርቢት ሚዲያ የተላከው መረጃ ያመለክታል። የኮንሶ ዞን አስተዳደር አሸዋ በነጻ እንዲቀርብለት የጠየቀው የገበታ ለሀገር ፕሮጀክት አካል የሆነው የአርባ ምንጭ ኮንፈረንስ እና ሪዞርት ሆቴል ለሚገነባው ቻይና ኮሙኒኬሽን ኮንስትራክሽን ካምፓኒ CCCC ለተባለ ዓለም አቀፍ የግንባታ ተቋም መሆኑን ደብዳቤው ይገልጻል። የደብዳቤው ዋና ይዘት ፕሮጀክቱ በተያዘለት ጊዜ መጠናቀቅ ይችል ዘንድ ለተቋራጭ ጥራታቸውን የጠበቁ ግብዓቶችን ሳይቋረጡ እንዲቀርቡና ምቹ የስራ አካባቢ እንዲፈጠር ማድረግ ከሁሉም የአስተዳደር አካል የሚጠበቅ ግዴታ እንደሆነ ይታመናል። በዚህ መሰረት የኮንሶ ዞን አስተዳደር ለስራው ተቋራጭ ቻይና ኮሙኒኬሽን ኮንስትራክሽን ካምፓኒ CCCC 8000 ሜትር ኪዩብ አሸዋ ሪያሊቲ ክፍያ ብቻ በማስከፈል ከሌሎች ተጓዳኝ ክፍያዎች ነጻ በሆነ መልኩ ለድርጅቱ ብቻ የተለየ ስፍራ በማዘጋጀት ያለማንም ተቀናቃኝ አሸዋ ማግኘት እንዲችሉ በተቀላጠፈ መንገድ ሁኔታዎች እንዲመቻችላቸው እያሳሰበን ድርጅቱ ከየትኛውም ሰላምና ጸጥታ ስጋት ነጻ መስራት ይችል ዘንድ አስፈላጊውን የጸጥታ ድጋፍ ጭምር እንድታደርጉ እናስታውቃለን የሚል መሆኑ ተመልክተናል። ከደብዳቤው ጋር የተያዘ ለሚዲያችን አስተያየት የሰጡት የኮንሶ ምሁራን አባል በሁኔታው እጅግ ማዘናቸውን ገልጸው ይህ በጠራራ ፀሐይ የተካሄደ ዝርፊያ ብለዋል። አርባ ምንጭ ላይ የኮንፈረንስ እና ሪዞርት ሆቴል መገንባቱ ለክልሉ ልዩ ትርጉም ያለው እና ለሁላችንም ጥቅም ነው ያሉት እኚህ ምሁር፣ ስራው ግን ተጠያቂነት ባለው መንገድ ቢሰራ ለአካባቢው ፕሮጀክት የማስፈጸም ልምድ እንዲጨምር ተስፋ ይጨምር ነበረ በማለት አስረድተዋል። ከመንግስት በቢሊዮኖች ብር ጨረታ አሸንፎ ውል ፈጽሞ የመጣው የግንባታ ተቋራጭ ድርጅት የግንባታ ግብዓቶችን በነጻ ከአካባቢው እንዲሰጠው መፈለጉ ግን ጥያቄ የሚፈጥር መሆኑን ምሁሩ አስረድቷል። በፕሮጀክት ህጋዊ አሰራር መሰረት አንድ የግንባታ ተቋራጭ ጨረታ አሸንፎ ውል ገብቶ ወደ ስራ ሲገባ የሰው ጉልበትን ጨምሮ ሌሎች ግብዓቶችን ሙሉ በገንዘብ ገዝቶ ነው ስራውን የሚሰራው እንጂ ከውል ውጪ ከአካባቢው የሰው ጉልበት ሆነ ሌላ ግብዓት በነጻ አይወስድም። በደብዳቤው ላይ የተገለጸው ሁኔታ ግን ያልተለመደ እና እንግዳ የሆነ አሰራር ነው በሚል ጥርጣሬያቸውን አስከትለዋል። የአካባቢው ህዝብ ለፕሮጀክቱ የሰው ጉልበትም ሆነ ሌሎች የግንባታ ቁሳቁስ በነጻ እንዲያበረክት የሚጠይቅ ከሆነ በስራው ውል ውስጥ በግልጽ ተዘርዝሮ ለህዝቡ በግልጽ መነገር ይኖርበታል የሚል አስተያየት ሰጪ፣ ነገር ግን ግልጽ ባልሆነ መንገድ የግንባታ ማዕድናትን በፕሮጀክቱ ስም መበዝበዝ ጥያቄ የሚፈጥር ይሆናል ሲሉ ገልጸው አሸዋው በነጻ እንዲሰጠው በእውነት የጠየቀው ድርጅቱ ነው ወይስ በመሀል ባሉ የመንግስት የስራ ኃላፊዎች የሚፈጥሩት የህገወጥ ጥቅም ማግኛ ዘዴ ነው የሚል ጥያቄ ምላሽ የሚያስፈልገው መሆኑንም አክለዋል። የግንባታ ግብዓቶች ያለ ክፍያ የሚሰጥ ከሆነ ሲሚንቶ፣ ፌሮ፣ ድንጋይ፣ ውሃ፣ የሰው ጉልበት እንደዚሁም በክልል አስተዳደር ጽህፈት ቤት ትዕዛዝ ለድርጅቱ የሚቀርብ ይሆናል ወይስ የኮንሶ አሸዋ ብቻ ነው በነጻ የሚቀርበው ሲሉ ይጠይቃሉ አስተያየት ሰጪው። አርባ ምንጭ ከተማ መቆርቆር ትልቅ ድርሻ የነበረው የኮንሶ ህዝብ መሆኑን አስተያየት ሰጪው አስታውሶ የአርባ ምንጭ ህዝብ ማደግ ለኮንሶ ህዝብ ትልቅ ጥቅም የሚያስገኝ መሆኑን ጨምሮ አስረድተዋል። ደብዳቤው ለዞኑ ካቢኔ ቀርቦ ተወያይታችኋል፣ ወስናችኋል ወይ ብለን የጠየቅነው የዞኑ መንግስት ካቢኔ አባል እንደዚህ አይነት አጀንዳ ቀርቦ አለመወሰኑ ገልጸው ጉዳዩ እንግዳ እንደሆነባቸው ተናግረዋል። ከጉዳዩ ጋር በተያያዘ አስተያየት የሰጠን የኮንሶ
ልማት ማህበር ባለሙያ አሸዋው ከዚህ ቀድሞ በልማት ማህበሩ ሲተዳደር መቆየቱን ገልጾ በ2014 ዓመተ ምህረት ግን የቀድሞ የኮንሶ ዞን ዋና አስተዳዳሪ አቶ ዳዊት ገበየው ግልጽ ባልሆነ ምክንያት አሸዋውን ከልማት ማህበሩ ቀምቶ ወደ መንግስት መመለሱን አስረድተዋል። ባለ 16 ሜትር ኪዩብ አሸዋ በአሁኑ ሰዓት 40 ምንጭ ላይ 10,000 ብር ይሸጣል ያሉት ባለሙያ በዚህ ስሌት 8,000 ሜትር ኪዩብ አሸዋ በ5 ቢሊዮን ብር እንደሚያወጣ አስረድተዋል። አክለውም በደብዳቤው መሰረት ለዞኑ ሪያሊቲ ክፍያ ብቻ የሚከፍል ከሆነ ከ5 ሚሊዮን ብር የማያንሰውን ዋናው ክፍያ ወደ ማንኪስ እንደሚገባ አጠያያቂ ይሆናልን ብለዋል። ይህም ብቻ ሳይሆን በተቋራጩ ስም የኮንሶ አሸዋ ለሌሎች የአርባ ምንጭ ነጋዴዎች በዘፈቀደ ሊሸጥ ይችላል የሚል ጥርጣሬ እንዳላቸውም አስቀምጠዋል። የግንባታው ተቋራጭ የሆነው የቻይናው ኮሚኒኬሽን ኮንስትራክሽን ኩባንያ ለማናገር ያደረግነው ጥረት የሚመለከተው ኃላፊ ስልክ ባለማንሳቱ ለዛሬ ያልተሳካ ቢሆንም ለቀጣይ አስተያየታቸውን ከሰጡን ይዘን እንቀርባለን። ወላይታ ሶዶ ከተማ በመንግስት ትኩረት ያልተሰጠው መሆኑ ተገለጸ። በደቡብ ኢትዮጵያ ክልል ወላይታ ሶዶ ከተማ በመንግስት በቂ ትኩረት ያልተሰጠው ከተማ መሆኑን ቋሚ ኮሚቴ አባላት ገልጸዋል። በኢፌድሪ ህዝብ ተወካዮች ምክር ቤት የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ በፌዴራል መንግስት ፕሮግራም በከተማውና በአካባቢው እየተገነቡ የሚገኙ የአስፋልት መንገዶችን ተዘዋውረው ተመልክተዋል። መንገዶቹ በተያዘላቸው ጊዜና ጥራት እንዲጠናቀቁ እቅድ የወጣላቸውና ውል የተገባባቸው ቢሆንም በየደረጃው ባሉ የስራ ኃላፊዎች አመራሮች ውስንነትና ሌብነት ምክንያት የጥራት ጉድለትና መጓተት እንዳጋጠማቸው ቋሚ ኮሚቴው በምልከታው አረጋግጧል። ከነዚህም ከሶዶ ዲንኬ እና የሶዶ ከተማ ውስጥ የደረጃ ማሻሻያ አስፋልት መንገድ የሚጠቀሱ ሲሆኑ የፌዴራል መንግስት ለግንባታው 3.6 ቢሊዮን ብር በጀት ቢመድብም እቅዱ ሳይፈጸም ገንዘብ ማለቁንም ስሜ አይጠቀስ ያሉት አንድ የቋሚ ኮሚቴ አባል ገልጸዋል። ከተማዋ በራሷ አቅምና በተወላጆቿ ጥረት እየለማች የምትገኝ ከተማ መሆኗ የሚታወቅ ሲሆን የክልልም ሆነ የፌዴራል መንግስት ለከተማዋ ልማትና እድገት ተገቢውን ትኩረት አለመስጠታቸውንም እኚህ የቋሚ ኮሚቴ አባል ጨምረው ገልጸዋል። በከተማዋ ሊሰሩ የታቀዱ መንገዶች መኖራቸውም የሚታወስ ቢሆንም የክልሉ የስራ ኃላፊዎች በተለይም ጥላሁን ከበደና አለማየሁ ባውዲ ዞኑንና ከተማዋን ለማዳከም ባላቸው እቅድ ሊሰራ የታቀደውን የአስፋልት መንገድ ማጠፋቸውን ማንነቱን እንዲጠቀስ ያልፈለገው አንድ የዞን ስራ ኃላፊ ለሚዲያችን ገልጸዋል። የሶዶ ከተማ ውስጥ የደረጃ ማሻሻያ አስፋልት መንገድ ፕሮጀክት በጊዜ እንዳይጀመርና ለከተማም ሆነ ለዞኑ ህዝብ ተገቢውን ለውጥ እንዳያመጣ ክፍያ በማዘግየትና የካሳ ክፍያ ባለማጠናቀቅ የክልሉና የፌዴራል አካላት ሽፍጥ እየሰሩ መሆናቸውን ከታማኝ ምንጮች ኦርቢት ሚዲያ ያገኘው መረጃ ያመላክታል። ቋሚ ኮሚቴው በፌስቡክ ገጹ ይዞ የወጣው መረጃ ይህን የሚያመላክት ሳይሆን ትክክለኛውን መረጃ የጋረደና የሸፍጠኞችን ሴራ የሚያበረታታ መሆኑንም ቋሚ ኮሚቴ አባል ገልጸዋል። በመሆኑም የዞኑም ሆነ የከተማዋ ልማትና እድገት የሚያሳስባቸው የወላይታ ተወላጆችና አጋሮች ይህን ሴራ በመገንዘብ መታደግና ሴራው እንዲከሽፍ ማድረግ እንደሚገባ ጥሪ አቅርበዋል። ከፍተኛ የመብት ጥሰት እየተፈጸመባቸው መሆኑ የቁጫ ተወላጆች ገለጹ። በአቶ ጥላሁን ከበደ የሚመራው ደቡብ ኢትዮጵያ ክልል ባለስልጣናት ከፍተኛ የመብት ጥሰት ህዝቡ እየተፈጸመበት መሆኑን የቁጫ ተወላጆች ለኦርቢት ሚዲያ ገልጸዋል። ከክልሉ አስተዳዳሪ አቶ ጥላሁን ከበደ ተልዕኮ የተሰጣቸው የጋሞ ዞን ባለስልጣናት የቁጫ ህዝብ ከምድረ ገጽ ለማጥፋት አቅደው እየሰሩ መሆናቸውን አስረድተዋል። የህዝቡን ዲሞግራፊ ለመቀየር እና የማንነት ጥያቄውን ለማዳፈን ከሌሎች አካባቢዎች የወረዳ ነዋሪዎች ያልሆኑ ሰዎችን ወደ ወረዳ አምጥተው በኃይል እያሰፈሩ መሆናቸውም ገልጸዋል። ነባር ባለይዞታ የሆኑ የቁጫ አርሶ አደሮችን በማፈናቀል ይዞታቸውን ከሌሎች አካባቢ ላመጧቸው ጋሞ ናቸው ለተባሉት ግለሰቦች እየሸነሸኑ መስጠታቸውንም ጠቁመዋል። ከጥላሁን ከበደ የተሰጠውን አቅጣጫ በሶስቱም ቁጫ ወረዳዎች የቁጫ ተወላጆች ያልሆኑ ግለሰቦች የወረዳና የቀበሌ አስተዳዳሪ አድርጎ መሾማቸውንም ተወላጅ
ወላጆቹ ገልጸዋል። በዞኑ ጸጥታ መዋቅር ውስጥ የሚሰሩ የቁጫ ተወላጆችን ያለ ጥፋታቸው ከስራ ገበታ ማፈናቀላቸውና በምትካቸው ገሙ ናቸው የተባሉ የጸጥታ ኃይሎችን ማሰማራታቸውንም አስረድተዋል። የቁጫ ዲሞክራሲ ፓርቲ አባል ናቸው ያሏቸውን ግለሰቦች በማሰር በመደብደብና ከአካባቢው በመሰወር ከባድ ወንጀሎችና ሰብአዊ መብት ጥሰቶችን እየፈጸሙ መሆናቸውንም ለሚዲያችን የላኩልን መረጃ ያመላክታል። ይህም በሚመለከት ለፌዴራል የፍትህና የሰብአዊ መብት ተቋማት አቤቱታና ቅሬታ ማቅረባቸውን የገለጸው ነዋሪዎች እስካሁንም አስቸኳይ የሆነ ምላሽ አለማግኘታቸውንም ገልጿል። የኢትዮጵያ ሰብአዊ መብት ኮሚሽን ባለፈው ሐሙስ ባወጣው ዘገባ በጋሞ ዞን ውስጥ ቁጫ፣ ዘይሴ፣ ቦሮዳ እና ሌሎች ከፍተኛ የመብት ጥሰት መፈጸሙንም መግለጹ ይታወሳል። ይሁን እንጂ ይህን ግፍ ተመልክቶ የመብት ጥሰት የፈጸሙ አካላትን ተጠያቂና ህዝቡ ተረጋግቶ እንዲኖር ማድረግ አለመቻሉንም ለሚዲያችን መረጃ የላኩ ተወላጆች ገልጸዋል። መላው የኢትዮጵያ ህዝብ በጋሞ ዞን ውስጥ የሚገኙ ብሔረሰቦች ላይ የሚደርሰውን የመብት ጥሰት እንዲያወግዝና ከግፉዓን ጎን እንዲቆም የቁጫ ተወላጆች ጥሪ አቅርበዋል። ከቁጫ ተወላጆች የቀረበው ቅሬታ በሚመለከት የጋሞ ዞን መንግስት አካላትን ለማነጋገር ያደረግነው ሙከራ አልተሳካም። ወጣቶች ራሳቸውን ከጥፋት ኃይል እንዲጠብቁ ፋኖ ጥሪ አቀረበ። በአማራ ክልል ታጥቆ የሚንቀሳቀሰው ፋኖ አብይ አህመድ አገዛዙ ወጣቶችን በጦርነት እያስጨረሰ መሆኑን በመግለጽ ወጣቶች ራሳቸውን እንዲጠብቁ ጥሪ አቀረበ። የብልጽግናው አገዛዝ የስልጣን እድሜውን ለማራዘም በትግራይ፣ በኦሮሚያ፣ በቤኒሻንጉል፣ በሶማሌና ሌሎች አካባቢዎች ዜጎች ላይ ጦርነት መክፈቱ ፋኖ አስታውሷል። የአገዛዙ ዓላማ ዜጎችን መሸበር ነው ያለው ፋኖ የአማራ ህዝብን ከምድረ ገጽ ለማጥፋት በአራቱም አቅጣጫ በአየርና በምድር ታሪክ ይቅር የማይለውን ጭፍጨፋ እየፈጸመ እንዳለም ገልጿል። በክልሉ ታውጆ የቆየው አስቸኳይ ጊዜ አዋጅ ሊያበቃ የተቃረበ መሆኑን የተረዳው ብልጽግና ከአዋጁ መጠናቀቅ ቀድሞ ፋኖን አጸዳለው በሚል ሰበብ ንጹሐንን እየፈጀ መሆኑም ታውቋል። በተለይም ከሁሉም ክልሎች አድማ ብተና እና የፖሊስ ኃይሉን በዘመቻ ወደ አማራ ክልል እያጋዘ መሆኑን የጠቆመው ፋኖ ምንም ወታደራዊ ስልጠና ያልወሰዱ አፍላ ወጣቶችንም ከሁሉም አካባቢ በኃይል እየሰበሰበ እንደሆነም አስረድቷል። ሀገር በማፍረስ የሚታወቀው የብልጽግና አገዛዝ ስልጣኑን ለማስጠበቅ አፍላ ወጣቶችን በማያውቁት የጦር ግንባር ላይ አሰማርቶ ማስጨፍጨፉንም ፋኖ ገልጿል። የእነዚህ አፍላ ወጣቶች መጨፍጨፍ ያሳዝናል ያለው ፋኖ ህዝቡም ሆነ ወጣቶቹ ይህን በመገንዘብ የአገዛዙን ሀገር የማፍረስ ተልዕኮና ህዝብ የማስጨረስ ሴራ አካል እንዳይሆኑ አሳስበዋል። ዓመት እየሞላ ባለው በዚህ ጦርነት እስካሁን በርካታ መከላከያ ሰራዊት አካላት መገደላቸውን፣ መቁሰላቸውና መማረካቸውን ከፋኖ ያገኘነው መረጃ ያመላክታል። የአፍሪካ ናሽናል ኮንግረስ ኤኤንሲ በምርጫው ሳያሸንፍ ቀረ። ላለፉት 10 ዓመታት በተከታታይ ምርጫ እያሸነፈ ደቡብ አፍሪካን በበላይነት ሲመራ የቆየው አፍሪካ ናሽናል ኮንግረስ ኤኤንሲ ለመጀመሪያ ጊዜ በምርጫ ሳያሸንፍ ቀረ። በምርጫው ውጤት መሰረት ደቡብ አፍሪካን ከአፓርታይድ ስርዓት ነጻ ያወጣው የአፍሪካ ናሽናል ኮንግረስ ኤኤንሲ ከ3 አስርት ዓመታት በኋላ የበላይነቱን አጥቶ ጥምር መንግስት ለመመስረት ይገደዳል። በአሁኑ ወቅት በሀገሪቷ የተንሰራፈውን የስራ አጥነትና የኢፍትሃዊነትና የኃይል እጥረት የተበሳጩት ደቡብ አፍሪካውያን ሀገሪቱ ከነጭ አፓርታይድ ነጻ ላወጣው የአፍሪካ ናሽናል ኮንግረስ ኤኤን ድምጻቸውን ሳይሰጡ ቀርተዋል። የደቡብ አፍሪካው የነጻነት ታጋይ ኔልሰን ማንዴላ ፓርቲ የሆነው የአፍሪካ ናሽናል ኮንግረስ ኤኤንሲ በ2019 ካገኘው የ57.5% ድምጽ ዝቅ በማለቱ ከተቀናቃኞቹ ጋር ስልጣን ለመጋራት እንደሚገደድ የምርጫ ውጤት ያመላክታል። ለዛሬ ያዝናቸው ዜናዎች እነዚህ ነበሩ። ስለተከታተላችሁ እናመሰግናለን። ቻናላችንን ሳብስክራይብ፣ ላይክ፣ ሼር አድርጉ። እንዲሁም በየዕለቱ የምናሰናዳቸው ፕሮግራሞች በፍጥነት እንዲደርሳችሁ የደወል ምልክቷን ተጫኑ። በያላችሁበት ሰላማችሁ ይብዛ።